እንደ ፋሽን ሆኗል ብሎ ያወራል ሰው። በቃ ራሱ ማጥፋት አንዳንድ ቀን አለ፣ አንዳንድ ቀን አለ። በቃ ጥቁር ዳመና የሚከተለን ቀን አለ። ሁሌ እንደምላችሁ ግን ሰላም፣ ፍቅር፣ ጤና ሁሉም ነገር ሲያወሩት ነው እና የሚበዛው። ሰላምና ፍቅር፣ ጤና ሁላችሁም ላይ ይብዛላችሁ። ይሄ ሰሞን እንደ ፋሽን ሆኗል ብሎ ያወራል ሰው በቃ ራሱ ማጥፋት። ህፃናት ጀምሮ እስከ ትልቅ አዋቂ፣ እስከ ጎረምሳ፣ እስከ ሽማግሌ ራስን ማጥፋት። የቀን ጎዶሎ አለው አውቃለሁ፣ ግን እንዲሁ በቃ ከእንቅልፍ ስትነሳ የሆነ ነገር ልክ እንደ ጠመጠመ ሻሽ ጭንቅላት ላይ ተደፍቶ መሄጃ መተንፈሻ መውጫ መግቢያ ያበራችሁት ብርሃን እንዲያሳያችሁ አድርጎ የማይሆን ቀኖች አሉ። ብዙ ቀናቶች አሉ። ከቀኑ ጓደኛዬ ጋር እያወራ ነበር እና ወክ እያደረግን ነው የምናወራው እና ረዶዮ እንደዚህ እንደዚህ ሰውዬ እኮ ራሱን አጠፋ። በጣም የደነገጥኩት ምክንያቱም ህይወት ያለው ሰው ነው። ህይወት ያለው ማለት ያው የደብቀውን ደብቆ ለእኛ የሚያሳየን ግን ጥርስና ፈገግታ ሆኖ በጣም ደስተኛ የሚመስለን ሰው ነው። ለጋስ፣ ለሰው የሚሰጥ፣ ለሰው የሚደርስ፣ የታመመ የሚጠይቅ፣ በቃ ገኔ እንዲሆነ ሲባል አረን ጠይቆ ብሎ የሆነ ሰው የሚፈልግ ሰው ነበረ። እውነተኛ ሰው የምለው ሰው ነው። እሱ ራሱ ምን መቆም እስኪ ከብደኝ ነው የደነገጥኩት። ለካ ሁላችንም ሞልቶብናል። ትኩስ ነገር ይዞን ሞልቶብናል። እየሄድን ያለ ነው ብዙ ነገር ተሸክመናል። የማህበራዊ ጉዳይ ላይ የምንሰማው አለ፣ እንደዚህ ሆነ ይሄ ገባ ዋጋ እንደዚህ ናረ ምንባላለን፣ ፍቅር የለም እንሰማለን። ዛሬ አብሮ ሆኖ ነገ ሲለያዩ ምናያቸዋለን። የህፃናት ህይወት ተቆርጦ ሲጠፋ ምናየዋለን። ስለዚህ እኔንም ጨምሮ ሁላችንም የሞላ ጆግ ይዘን ነው እየሄድን ያለ ነው። ጆግ ውስጥ አሲድ ነው በቃ ያለው። ደህናም ነገር አይደለም እየሰማን እያየ፣ ምክንያቱም አካባቢያችንንና ምናየውነን ምንሰማውነን ከምንም ጊዜ በላይ ደግሞ እናብላላበት ጊዜ ነው። እንዴ ነግበኔ እያለን እየኖርን ያለን ነው። ማብላላት ብቻ አይደለም እንሆነዋለን፣ እንኖረዋለን። ስለዚህ አንዲት ነገር ብትጎልበት ጠብታለች። ያን ሁሉ ችላ ብዙ ጊዜ እንደ አያሰማችሁ እንደ ጠላታችሁ ራሱ አይስማም። በጣም በቃ ችላ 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 የሆነ ጊዜ ስናፕ የሚያደርጉ ሰዎች ሄሉ ብዙ አሉ እኮ እኔንም ጨምሮ። በቃ ለክ የሌለ ባህሪ ልናሳይ የምችለው ከምንችለው በላይ ችለን ኢሜንቷ ነገር ትሆናለች። በቃ ሞልቶ የምታፈሰው የሆነ ጌም ነበረ፣ ጆግ ውስጥ ውሃ ሳይፈስ በከተተ አሁን ነው ቻሌንጀር ሰምት የሆነ ቪዲዮ ላይ በጣም ስትፈታታ ጊዜ አይቼዋለሁ። እና የትኛዋ ጠብታ እንደምታፈሰው አታውቁ። በቃ ምቱን ችላ፣ ወቀሰውን ችላ፣ ስድቡን ችላ፣ ሰክሮ ሲመጣ ሲደበድባ ችላ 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 መቼ በቀኝ ብላ እንደምትወጣ አታውቁም። ዩኔቨር ነው እሷም አታውቀውም። ለካ ይሄ ነው መውጫዬ፣ በቃ ይሄ ነው አታውቁትም። ወዳው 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 እስከ መጨረሻ ጥግ ሄዳለን። መቼ በቃኝ እንደምትል አናውቅም። በቃኝ ምንድነው? ምላችን ላይ ነው፣ ግፉ ላይ ነው፣ ሰውየው ላይ ነው፣ ሴትየዋ ላይ ነው፣ ችግሩ ላይ ነው፣ በሽታው ላይ ነው፣ ወይስ ራሳችን ላይ ነው? የምናውቀው ራሳችን ስለሆነ ሁሉ ጊዜ ተስፋ የምቆርጠው በራሳችን ነው ቀድመን። እና በጣም በቃ ይጨንቃል፣ ከልብ ይጨንቃል። እኔ ሰው ሁሉ ይመጣተው ሲል እናደዳለሁ። የሞላለት የጎደለበት የሚያውቀው እሱ ነው፣ እሷ ነች፣ ባለቤቱ ነው የሚያውቀው። ምን ጠብታው ለእኛ ኢመት ልቱ ይችላል። እሱ ግን በቃ በቃኝ የምንልበት ጊዜ እኮ አለ። በቃ ኢትስ ኢነፍ ምትል ችላ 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 ይህን ቡጭር ያረጋት ይሆናል። ኢነፍ ብላ የምትወጣበት መቼ እንደሚበቃል አናቅ። እስከ የት ድረስ መለጠጥ እንዳለብን ትተን ለመውጣት አይገባኝም ለማለት ወይ ውፍ በቃኝ ብለን ለማለት አናውቀውም። ስለዚህ ከመፍረዳችን በፊት በቃ ጀስት ዩ ኔቨር ኖ ሰው ልጅ ምን ያህል
ኮረኮንች ላይ እየሄደ እንደሆነ አናውቅም። በየትኛው እሾክ እንደተወጋ አናውቅም። ስለዚህ ዶንት ቢ ሄስቲ ቱ ጃጅ። ሁለተኛ ኮል ፒፕል፣ ደውሉላቸው። እኔ በጣም አምናለሁ ይሄ ልቤ በጣም ብዙ ጊዜ በሀሳብ የመጣል የሚብኝም ሰው እደውላለሁ፣ በጣም እደውላለሁ። አንተ ደህና ነህ? ደህና ነሽ? ምንድን ነው? ስልክ ተሰጥቶናል አይደለም? ለምን በድሮ ጊዜ እንዳየት ያልነበረው ብለህ ስታስብ ቱማች ኢንፎርሜሽን ስለሌላቸው ኢንፎርሜሽን እያጠፋንም ነው ብዬ አስባለሁ። ኮቪዱ ጊዜ የነበረውን ሱዊሳይድ ሬት፣ ቫይለንስ የሆኑበት ሬት፣ ከዛ በኋላ ደግሞ አሁን ደግሞ በመጣው ነገር ያለውን ቫይለንስ እና ራስ ማጥፋት ስታስ ያስደነግጣል፣ ከልብ ያስደነግጣል። ደውሉላቸው፣ ቼክ ኦን ደም። እንዴ አንተ ትዝ አልከኝ፣ እንዲህ የሚባል ሰው ስም ትዝ ሲል የት ሄደች ምን አጋጠማት ከማለት ይልቅ ጀስት ኮልን ሴክ ስልኳ ካለ ኦር ቴክስት ደሊስት ኮንዱስ ቴክስት። ቴክስት ሰውን ሴቭ ያደርጋል፣ ከልብ ሰውን ሴቭ ያደርጋል። በቃ ቫሉ አለ ታስፈልጋለህ። እዚህ ዓለም ላይ ማንም ያለ ምክንያት አልተፈጠረም። ኢነርጂ አለ። ያንተ ኢነርጂ ማንም ሊያጠፋው አይችልም። ያንተ አይነት ኢነርጂ መልሶ አይመጣም። ስለዚህ ዱ ዌስት ዊ ኒድ ዩ። አሁን ይህን ቪዲዮ የምታዩ ካላችሁ በቃ የመጨረሻዬ ነው፣ አበቃለኝ፣ ከዚህ በኋላ ምንም ነገር የለኝም ካላችሁ አንድ ቀን ሰጡ። አንድ ቀን በቃ ጀስት ጊቭ ዩርሰልፍ 24 አወርስ 24 ሰዓት ብቻ ስጧል። ከ24 ሰዓቱ በኋላ ደግሞ ሌላ 24 ሰዓት ስጧል። ከዛ በኋላም ሌላ 24 ሰዓት አይታወቅም የሚመጣው። ይቺ ዓለም እኮ ምንም ነገር ፕሬዲክት የምናደርግበት አይደለም። ምንም ነገር ጌረንቲ የተሰጠን አይደለም። ዛሬ አለ ያሉት ነገ የለም። ዛሬ የገነቡት ነገ ይፈርሳል። ወድቆ ጭቃ ያልነካው የለም። ዝናብ ላይ ወጡ ያረጠበ የለም። ይችም እናንተ ብዙ ሰው ኑሩበታል። ኮል ፐርሰን አንድ ሰውን ጥሩ። በየሃይማኖታችሁ ቤተክርስቲያን ሂዱ፣ ብቻችሁን ቁጭ በሉ፣ ሰውን ባታናግሩ። ምክንያቱም አንዳንዴ ሰው የረዳ መስሎት ሊገፈትር ይችላል። ጭራሽ ተራራው ጫፍ ላይ ያለሁት እያልከው ገፍትሮ ሊጥል ይችላል፣ ላያቀል ይችላል። ለዚህ ጀስት ብቸኝነትን ብቻ ነው ጥሩ ነው ወይ ጸጥታ ያለበት ቦታ ሂዱ፣ ከፈጣሪ ጋር ተወያዩ። አለ ዴርስ ዲስ ፓወር አለ። አንተ ኢነርጂ ነህ። ማንም ካልነገር እኔ ልንገር፣ ዩ አር ቫሊድ። ቫሊዩ አለ፣ ዋጋ አለ። ዋጋ ተከፍሎባል ምናምን ብዬ ሌላ ምንትን ጭንቅላታችሁ አልከትም። ዋጋ ግን አላችሁ፣ ታወጣላችሁ። ዋጋ በቃ ታወጣላችሁ፣ አላችሁ ዋጋ። እኔ አረባም ምን አልልም። ማን ያለክ አሁን ላለው ሲቹዌሽን እንደሆነ ያረባው ሌላ ጊዜ ማየት። ጊቭ ዩርሰልፍ ቻንስ። ለዚህ አሁን ይሄንን ቪዲዮ ስታዩ ውስጣችሁ ጨንቋችሁ ከሆነ ወይም በጣም ከፍቷችሁ ከሆነ በቃ አለቀልኝ ጨረስኩኝ ያላችሁ ከሆነ ውሸቱን ነው። በጣም ትልቅ ውሸታም ልባችሁ ስላለ ነው፣ ውሸቱን ነው። በጣም ዋጋ አላችሁ፣ አላለቀላችሁ። ገና ምኑ ተነክቶ ገና እናንተ የምታደርጉት ስንት ነገር አለ። ገና ናችሁ፣ ገና ናችሁ። ለእኔ ስትሉ ለእኔ አታቆኝም፣ አታቆኝም። እኔ ግን የነበራችሁበት መንገድ ላይ ነበርኩኝ፣ የሆነ ሳይሆን ድረስ ነበርኩኝ። አንድ ጫፍ ያዙ፣ ችግር የለውም። አንድ ቀን ቆዩዋል፣ ችግር የለውም። ለአንድ ቀን ቆዩ፣ አይታወቅም። ትቀየሩ፣ ሰምቲንግ ማይት ሀፕን፣ አይታወቅም። ከዚህ ቪዲዮ በኋላ የሚደርሳችሁ የስልክ ጥሪ ይኖራል። ከዚህ ቴክስት በኋላ ከዚህ ቪዲዮ በኋላ ቴክስት ሊደርሳችሁ ይችላል። ቴክዛት አዘ ጉድ ኦመን፣ በቃ ምልክት አድርጉ፣ የሚያዙ ችግር የለው። ሁሉ ነገር በአንድ ሻይ ልትፈታ ትችላለች። አንድ ሻይ ጠጥታችሁ ከሰው ጋር ትፈታችሁ ፍላችሁ ትገቡ ትችላላችሁ። ባረጎመ ውስጥ የምትሉበት ጊዜ ይመጣል እና አውቃለሁ። ጠብታዋ ለእኔ ኢሚንት ነች፣ ለእናንተ ግን የጎርፍ ያህል ትገብዱ ይሆናል፣ የሱናሚ ያህል ታናውጣችሁ ትችላለች። ስለዚህ ስትቀጥሉ ችግር የለውም። አንድ ቀን ቆዩ። ለእኔ ስትሉ 24 ሰዓት ለእኔ ስትሉ በቃ ስ እኔ ከኤክስፒሪንስ ነው ነግራለሁ። ጀስት ጊቭ ዩርሰልፍ 24 አወርስ በቃ። ከዛ በኋላ የሚመጣውን ደግሞ አብረን እንወያይበታለን። ግን
ማንም ካልነገራችሁ፣ ማንም ዛሬ ካላላችሁ በጣም ውብ ናችሁ፣ በጣም ዋጋ አላችሁ፣ ከበቂ በላይ በቂ ናችሁ፣ ታስፈልጋላችሁ። የእናንተ አይነት ተመልሶ የለም፣ የኔ አይነት ማንም የለም። እንደኔ ያማረ ጎራዳ፣ አይኑ የሚያይ ድንጋዩ በጣም ቆንጆ፣ ፀጉሩ ሁሉ የሚቆርጥ ቆሞ በደንብ መሄድ የማይችል እጆቹ የሚያምር እግሩ የሚያምር የለም። እዚህ ዶዬ የመሰለ የለም፣ እናንተንም የመሰለ የለም። እናንተን የመሰለ ደግሞ አልፈጠረም። ያለ ምክንያት አልመጣችሁ። ምክንያታችሁ ሳታሳኩ ይችን ምድር አትልቀቋት፣ ያስጠይቃችኋል። ስለዚህ አይዞን፣ አይዟችሁ፣ አይዞን፣ በርቱ። ዛሬ 24 ሰዓት ለራስ ከሰጠ ነገም ሰጠዋል። ዝም ብለህ ጠብቅ። ተምረሃል፣ ተምረሻል። አትማሩ ይህን ዩቱብ ላይ ይህንን አንገናኝ። ያለ ምክንያት አልተገናኘም። ወይኔ ይሆናሉ መትረፊያ ገመድ ኖረወርኩላችሁ። ቦትታችሁ ተነሱ። አይዞ፣ በርቱ። የዛሬ ርዕሳችን ይህን ይመስላል። ይቅርታ ትንሽ ኢሞሽናል ሆኛለሁ። ነገር ግን ያለ ጊዜው የሚቆረጥ አበባ እና ያለ ጊዜው የሚታጨድ ስንዴ ያሳዝናል። ጊዜያችን የሚጠብቅ ስለነበረን ቆይታ በጣም አመሰግናለሁ። አሁንም አደይ ዩቱብ ይከታተሉ። መልካም